ሃሎ ጋይስ እንዴት ናችሁልኝ? እስራኤል ነኝ። ኦኬ በዛሬው ቆይታችን የምናየው እንግዲህ አራት ወሳኝና በጣም ዩዝፉል የሆኑ ዌብሳይቶችን እጠቁማችኋለሁ ማለት ነው። ይህ ዌብሳይት ለምንድነው የሚጠቅምላችሁ? በተለይ ግራፊክ ዲዛይነር ሆናችሁ አብዛኛውን ጊዜያችሁን የምታጠፉት የተለያዩ የኤዲቲንግ ፓኮችን ሪሰርች በማድረግ ነው ማለት ነው። ለዛም እኔ ደግሞ ላለፉት 2 ዓመታት ስጠቀመው የነበረውን የተለያዩ ዌብሳይቶች መካከል አራቱን ፒክ አድርጌ ለእናንተ ለዛሬ ይዤላችሁ ቀርቤያለሁኝ ማለት ነው። ኦኬ ከነዛው መካከል የመጀመሪያውና ቁጥር 1 ላይ ያስቀመጥኩላችሁ unsplash.net ይባላል። ይህም ዌብሳይት ለምንድነው መጠቀም የምትችሉ እንዴ ደግሞ ምን ጥቅም ታገኙበታላችሁ? የተለያዩ የሃይ ኳሊቲ ኢሜጆችን የምታገኙበት ዌብሳይት ሲሆን ዌብሳይቱንም ደግሞ በስልካችሁ ሆነ በኮምፒውተራችሁ ገብታችሁ መጠቀም የምትችሉት ሲሆን ምንም ክፍያ አያስፈልገውም። በነፃ የተለያዩ ሃይ ኳሊቲ ኢሜጆችን ከጎግልም አንፃር የተለያዩ ሃይ ኳሊቲ ኢሜጆችን ባይ ዲፎልት ሰርች አድርጋችሁ መጠቀም የምትችሉበት ዌብሳይት ነው ማለት ነው። ሶ ገብታችሁ ቼክ አውት አድርጉ። ኦኬ ወደ ሁለተኛው ዌብሳይት እናልፋለን። ሁለተኛው ዌብሳይት ደግሞ ምንድነው? dafafonts.net ይባላል። ይህ ዌብሳይት ከስሙ መረዳት እንደምትችሉት አንፃር ዌብሳይቱ የሚጠቅምላችሁ የተለያዩ ፎንቶችን ዳውንሎድ አድርጋችሁ ለመጠቀም የሚያገለግላችሁ ዌብሳይት ነው። ሶ እሱንም ዌብሳይት በነፃ የተለያዩ ፎንቶችን ዳውንሎድ አድርጋችሁ መጠቀም የምትችሉት ሲሆን በኮምፒውተራችሁም በስልካችሁም ገብታችሁ አክሰስ ማድረግ የምትችሉት ነው። ሶ ወደ ሶስተኛው ዌብሳይት እናልፋለን። ሶስተኛው ዌብሳይት ደግሞ ምንድነው? pixels.net ይባላል። ኦኬ pixels.net ነው የሚያገለግላችሁ የተለያዩ ኤዲቲንግ ፉቴጆችን ቪዲዮዎችን ማንነው የምታገኙበት ሲሆን የተለያዩ ኢሜጆችንም ታገኙበታላችሁ። ከዛም አንፃር ደግሞ የተለያዩ ሳውንድ ኢፌክቶችንም ታገኙበታላችሁ። ሶ የተለያዩ HD ቪዲዮዎችንም HD ኳሊቲ ያሉ ፉቴጆችንም ማግኘት የምትችሉበት ጸዴና አሪፍ የሆነ ዌብሳይት ነው። እኔም ተጠቅሜ አይቻለሁ ያለፉት 2 ዓመታት። ሶ ገብታችሁ ቼክ አውት አድርጉ። ኦኬ አራተኛውና በጣም መሰረታዊ ብዙዎች ሊጠቀሙት የሚገባ ዌብሳይት ነው። እሱም ደግሞ በአፕሊኬሽንም አለ pinterest.com ይባላል። ወይም ደግሞ በጉግል ፕሌይ ስቶር ላይ ገብታችሁ pinterest ብላችሁ ሰርች ብታደርጉ አፕሊኬሽኑን ያመጣላችኋል። ገብታችሁ መጠቀም ትችላላችሁ። እዛ ላይም ደግሞ ብዙ ዌብሳይቶች ላይ የምታገኙትን ባይ ዲፎልት እዛው ላይ እሱ ላይ ብቻ ሙሉ ነገሮችን የምታገኙበት ዌብሳይት ነው። ለምሳሌነት ያክል ግሪን ስክሪን እንዲሁም ደግሞ ሳውንድ ኢፌክት እንዲሁም ደግሞ ሞሽን ግራፊክስ እና የመሳሰሉ ዋቴቨር የተለያዩ የኤዲቲንግ ፓኮችን የምታገኙበት ዌብሳይት ነው። ሶ ገብታችሁ ያለ ምንም ፔመንት አክሰስ ማድረግ የምትችሉበት ዌብሳይት እንዲሁም ደግሞ አፕሊኬሽኑን አውርዳችሁ በጉግል ፕሌይ ስቶር ላይ ገብታችሁ ማውረድ የምትችሉበት ሲሆን በነፃ መጠቀም ትችላላችሁ። ሶ ለዛሬው ይዤላችሁ የቀረብኩላችሁ ይህን ይመስል ነበር። በቀጣይ ጸዴና አሪፍ ቪዲዮ ይዤ እስከመለስላችሁ ድረስ ቻናሌን ሰብስክራይብ እንዲሁም ደግሞ የቲክቶክ አካውንቴንም ፎሎ በማድረግ ኮሚኒቲያችን አባል መሆን ይችላሉ። በቀጣይ ጸዴና አሪፍ ቪዲዮ እመለስላችኋለሁ። see you inside. ciao